ሀገር ሲባል ነው የተነሳን። ከዚህ በፊትማ ሰላም ይስፈን ፍቅር ይሁን እርቅ ይሁን እያልን ዞረናል ለምነናል። እግር ወድቀን ለምነናል። እኔ አባቴ እግር ላይ ወድቄ አላውቅም፣ ግን ሌሎች እግር ላይ ወድቀዋል። ይህ ስላልሆነ ነው አሁን እዚህ ተነስተን የምንወጣው። ለሌላ ለምንም አይደለም። አገር መፍረስ የለበትም የለበትም የለበትም። ይሄን እንዲያውቁልን ይገባል። ከጅሮ ጀምሮ የነበሩን ጠላቶች ኢትዮጵያን ምን እንደሚያደርጓት እያየን ነው። ስለዚህ እኛ ውጊያችንን እንዋጋበት። ምናልባት እንቅፋት ሆናችሁ የተቀመጣችሁ ካላችሁ ዞር በሉልን ነው። We are brothers. We are sisters. I don't have any problem with anybody. But I have a problem if someone wanted to put down it, my Ethiopia, my country. If she or he wanted to put down my country, Ethiopia, I'm against them. I'm sorry.